በጌታ በኢየሱስ ስም ሰላም ይላችኋለሁ። የጌታ ሰላም ከሁላችሁ ጋር ይሁን። አቃ ጎፍታ ኢየሱስ ይነጋን ሲንጀራ ነጋን ጎፍታ ኢየሱስ ድማቄሰን ወጭና ተው ዋቀየፍ ገለኒ ጉዳና ተው ዱቢ ዋቅ ይወራ ወዲን ከንላሉ ሳሙኤል ሰድራ ቦቁና ተኮ ሰገሊያን ገቁረ ሰደት ይትላላ። ዛሬ የእግዚአብሔር ቃል አብሬ የምናየው አንደኛ ሳሙኤል ምዕራፍ 1 ቁጥር 9 እስከ 18 እናየዋለን። ወር ጥፍተን በገናጋን ጥፍተኒ ዋቀዩ ስና ይብሱ። የገባችሁ እንኳን በሰላም መጣችሁ፣ እግዚአብሔር ይባርካችሁ። ማቃ ጎፍታ ኢየሱስኒ ሰገልቸን አንድብሳ ሳሙኤል ሰድራ በቆና ቶኮ ለኮብሰ ሰገሌ መቁደ ሰደቲት ማተዱሬን ሳሃናን ዋቀዩን ከአቹሼ ጀዳ ጋፈ ቶኮ ሺሎ ኡቱ ጅረኒ ኛታ ኤርገ ኡገኒ ቦዴ ሃናን ካቴ ዳበቴ ኤሊሉ ብቺ ገሩ ጅችል በልበላ ጎዶ ቁልቁልማ ይሰከን ዋቀዩ ቡኬ ወርጩመራ እንታ አቱሬ ሃናን ገራሼት ጉዳ ገድቴ መረረምቴ ቦአ ዋቀዩን ከጠቲ ቱርቴ የሮ ሰነቲ ሼኒ ያ ጎፍታ መጫ ረክና አና ገርብቲ ኬቲ ኢላሊ ኢላልቴ ዮ ነያደቴ ዮ ነንራም ዮ ነይራም ፈቹ ዳባቴ ሙጫ ኢልማስ ዮ አናፍ ኬኒቴ አንሞ ሙጭቻ ውቱማ በራ ጅሬኛ ሳቲ ሲፍ ነንክን ቀረባን መታሰራ እንገው ጀት ወሬት ሃናን እጥማ ፉፍቴ ከዳቻ ይሮ ቱርቴ ቱርቴቲ ኤሊን ሶቾ አፋንሼቲ እንጨቀሳ ቱሬ ሰበቢ ሃናን ግራሼ ከሰቲ ከዳቱ ሂዲሼ ዱዋ ሶቾ አማሌ ሰገሌን ሼ እንአጋሙ ቱሬ ኤሊን ከነረቲ ይመቾፍቲ ኢሼሰ ዱበርተቲዳን አቲ አማዮሚቲ መቾፍታ ዳዲ ወይኒ ከና አቂ ኦፊ ኬሳ ባሲ ጀዲን ሃናን ገሩ ዴቢፍቴ ዋኡ ጎፍታኮ አኒ ዳዲ ወይኒ ዮክኒስ ኡጋቲ መቼሱ ኢኑክኒ አኒ ዱበርቲ ገራንሼ ባዬ ገድቴዳ ከናፍስ ከናፈን ከዳተኮ ገራ ገደራ ገረኮ ገደራ ገረኮ ገራኮ ዋቀዮኮ ዱረቲን አንገላፈት ሰበቢ ገድፊ አሪን አነቲ ባየቴፍ ሰበበ ገድፊ አሪን አነቲ ባየቴፍ አማቲ ድዱባቻን ቱሪ ከናፊስ አና ገርቢቲኬ አከ ዱበርቲ ወይ ኢምባምነት ነለካ ኢን ጀቴን ከነረቲ ኤሊን ነጋራ ነቂ ዋቀዮ እኒ ከን እስራኤል ዋን አቲ ኢሳ ከአቲ ሲፊ ሀከኑ ጀደ እሸንሞ ፋራቶላዳን አናገርብቲኬ ኢላልቴ ጀቴ ከነረቲ አናገርብቲኬ ፋራቶላዳን ኢላልቴ ጀቴ ከራሽራ ግራሽራ ገመዴ ኛተስ እኛቴ ዴብቴስ ኛራ እንጉሬ ገለኒ ዋቀዮ ቲፈታ የጌታ ስም የተባረከ ይሁን። የአና ጸሎት ይላል አርስቱ። አና ስትጸልይ ማለትም አና የምትባል የቃና አባመና ሃና ቱሬ ጀቹዳ ዱበርቶተ ለማቀባ ቱሬ ኢርቃና የሚባል ሰውዬ ሁለት ሚስቶች ነበሩ። አና ትባል ነበር አንዷ እና ልጅ ላት
እና ኢየሩሳሌም በአመት ለእግዚአብሔር ምስጋና ለማቅረብ ሁለቱ ሚስቶችና ልጆቹን ይዞ ይወጣ ነበር። ሁሌ ማለት ነው። በአመት ማለት ነው። አና ግን ጸሎት አርስት ነበራት። አና ግን ውስጧ በጣም ከባድ ነገር ጥያቄ ነበራት። ቢሆንም ግን እዚህ ጋር ጥያቄዋን ለእግዚአብሔር ነው የምታቀርበው። እና በጣም ደስ የሚል ነገር ነው። መጠየቅ ያለበት እግዚአብሔርን የጠየቀች ነበረች። ወዴት መጸለይ እንዳለባት ታውቃለች ማለት ነው። አና አዋቂ አስተዋይ ሴት ነበረች። አናን ነመ ቤቱ ነመ ሁበቱ ገረ ኤው ተከነ ሚቀረችውን ረጅራቱ ገረ ከሚት ቀረችውን ጋፊ ከም የኙን ጋፋችን ነው ከረጅራቱ ነመ ቤቱ ቱርቴ የቹራ አናን ሰገሌ ከነ ዋቀዮ ከኑ ኢብሱፍ ከኢብሳሳት ኑፍ ቀቡፍ ወሊን ከረና ከረዳ ዋቀዮ ከስን ድበቱ ይህንን ቃል እግዚአብሔር እንዲያበራልን ጸልያለን። እግዚአብሔር እንድናገረ ለሁላችን እግዚአብሔር መልእክት በዚህ ውስጥ ለአንተም ለአንቺም እግዚአብሔር መልእክት አለ፣ ለእኔ መልእክት አለ። እግዚአብሔር የሰራዊት አምላክ አባቶ ተባረኪ። ጎፍታ ዋቃለፋ ኡልፋጡ ዋግኒ ሀናትም በቴ ዋኒ ሀናት አፍቀርና ሽዴ ብስቴ መቃ ኢየሱስ ክርስቶስን እዶ ከነት ይሮ ከነት የዋቀዩ ዴቢ ነሞታብ ዴቢ ሱበርባድ ዴቢ አናብ ዴቢ ሱበርባድ ኦሊ ግባ ዋቀራ ሰሚ ሳቂ መቃ ኢየሱስ ክርስቶስን ድብነ ኬሳን ትድበድ የአነ አምላክ የአናን ጸሎት የሰማ እግዚአብሔር ውስጧን ያነበብክ እግዚአብሔር እሷ እንኳን ከንፈሯ ብቻ ሰው ስጋ ለባሽ ኤሊ እንኳን ከንፈሯን ስታንቀሳቀስ ብቻ ነው ያያት። አንተ ግን ልቧን አንተ ግን የምትጠይቀውን ጥያቄያን ሁሉ ትሰማ ነበረ። የጸሎት መልስ በክብር ጌታ ሆይ ሀናን በክብር የጠየቀችን ጥያቄ በመልስ የሀናንን ውስጧን ልቧ የተሰበረ ልቧን ጠገንክ። በጌታ በኢየሱስ ስም የኔን የወገኖችን ልብ የሚጠግን ቃል ከላይ ከሰማይ እንድትልክ ጸልያለሁ። አልፌ እንድትናገር ጸልያለሁ። አልፌ እንድትሰራ ጸልያለሁ። ሆጂኪ ሆጀድ ለጴነ ሞታ አስኬሳን ስቁ ከንበርባድ ለጴ ጨቤ ጎፍታ ጀቤሱ ከንበርባድ ነመገዴ አስኬሳን ጀቤሱ ከንበርባድ ነመገራንሳ ገድ አናምባን የገራንሼ ገዳ ቱሬ ነመገራንሼ ገዴ ቱርቴ ወርቲ ገራንሼ ገዴ ቱርቴ ገዳሃና ሲቱ አርጌ ገዳሃና ፍጋፊ አናፍ ሲቱ ዴቢሴ መቃ ኢየሱስን አማስ ሐራስ ወጂቂ ወጀዱ እርጋጅኒ ሉሲፌሪ ቤልዘቡል ወጂሳ ሁንቱማ ሩኩቲ ልፍነኬ ሙልሲ መቃ ጎፍታ ኢየሱስን ዋንጎቱ እንደሳ ልፍነኬ ዲብጎዴ የምታደርገው ሁሉ ለክብሬ አድርግ። በጌታ በኢየሱስ ስም መቃ ጎፍታ ገኘ ኢየሱስን አሜን። እዶ ከነቲ ድብን ዋቀዮዳ አከስጀት እድበታ አናን ዋቀዮን ጋፊሽን ጋፈት ከሰቲ ጋፊ ጉያ ተኮ ሚቲን የሮ ተኮ የሮ ለማ ሚቲን አናን ጋፊ የሮ ኤራ ቀብቲ የሀና ጥያቄ አንድ ቀን የሁለት ቀን አይደለም፣ ሁል ጊዜ አመት በአመት ቀን በቀን ሳምንት በሳምንት ደቂቃ በደቂቃ ሰዓት በሰዓት ጥያቄ ለእግዚአብሔር ታቀርባለች። ጉያ ጉያት ሰዓቲት ስገንዲ ደቂቃት ፎጋ ወጋት ፎዋቀ የዱራ ጋፊ ቀብዲያና ሰበምኒሳ ኦልዴብኔዮ ይላለ ፊናና ነምን ጀደምቱ መሳኑንሽ ጀጭዱ ባየ ሸረክስቲ ሰባባሽን አላንቀብ ነብ ጀጫ ዮፈከኛ ፈይ ለኮብሳ ሳዲራ ካምኔ አንጋ ሰደቲ ትላለ አናን ጋፊ ቀብዲ ዋቀየሞ ገደሜ ሳሃና ጩፊያ ከቱሬድ ቢ ዋቀየ ድበታ ሀናን እንቀረቲ ገደ መሲሽ ጭፋ ከንጮ ፌስዋ ቀዩ ቱሪ ገሩ ፍናና ነምን ጀረምቱሞ መሳኑሽሞ የረውንዱማሽ አረብሲቲ
አውንቷ ፍናና ምትባል ሁሉ ጊዜ አናን ትጨቃጨቃለች። አና ደግሞ ወደ እግዚአብሔር ትጸልያለች። ያና ማጸኔ ዘጋ እግዚአብሔር ነበረ። እግዚአብሔር በዘጋ አውንቷ ትከራከራለች። ሁሉ ጊዜ ትጨቃጨቃለች፣ ታማራለች፣ ታበሳጫለች። ይሄ ነገር ደግሞ ሁሉ ጊዜ አማት በአማት ጭቅጭዋ ቀጠለ። ወጉ መወጋዳን መሳኑሽ እሺ አረብሲት ትወጥ አናንስ ከረተሽ እት መፈወጥ አረብሶን ትፎፈ አናንስ ከረተሽ እት ትፎፈ አባ መናጄ ቃናን ማል ጀዴ ማሊፊ ቦሳ ማሊፍ ገድታ አከስ ጀዴ ጋባታ አን ጆሌ ኩዳን ራሴ ፍንጫሉ ጨቃ ማብኛታ ያቹ ዲ መነቁል ቁሉ ማትለ የሙሳ እንደደብያን አማሸኛተኛን ቹ እንደንደኝት ወደ ቤተ መቅደስን ካል ለስግደት በሚሄዱበት ጊዜ በደስታ ምግቡን እንዳትበላ ለማድረግ ጥረት አደርጋለች። ጣውንቷ ማለት ነው። አና እንዳትበላ እንዳትጠጣ እንዳትደሰት አደርጋለች። ፍናና ጣውንቷ አናን የሮንድማ ከረታሼ ዋቃ ይድረት ዲፈቲ መሳኑሽ ገሩ የሮንድማ ሻርሲቲ የሮንድማ ሻ አከሸንኛ ነብኑ ነሼ ጎቴ ወንዲ አና ረገ ቢፈሰዲዳን ከራ መሳኑሽቲ ከራ ሉበኤሊ ቆረምቴቲ ቢፈሰዲ ከሳ ቶኮ ገሩ አባ መናሼ ማልጀዴ ጆሌ ቁራን ረሲብ እንጫሉ አንጀ ጀጀቤ ሳትሩ የሮ አደማናሳ ሸዝናፊስ የሮ ከና ከንዱለ ሸከና ደቻለ መጎዳ አናራ ወንጃለቱ ካራ አባ መናሼ ትርቃና ጀጀባቻ ትርተጆዳ ጀጀብን አርገተጆዳ ካራ ማሳኑ ሸቲ ካራ ፍናና አብዲ ቁታቺ ሳትርተ አርሳትርተ ሉቢ ኤሊኒ ለት ደበሌ መጆብቱ ጥንጀደ ቢፈለማራን ነማ ጀቻን ነማ ገራንሽ ጨበ ነማ ገራንሽ ገደ ጀቸ ነማንስ ነመርኩ ተምጠ ጥርተ ነማ ከራታ አናን ጀቾራ ዮ ኢ ወነይ ላለ ጋፊ አና ከ ሰቲ ጋፊ መታ ሸቲ ጥሪ ጀልቀበት ጀቾራ ያ አና ጥያቄ መጀመራ የራስዋ ጥያቄ ብቻ ነበር የግልዋ ማለት ነው። ለካ የእግዚአብሔር በእግዚአብሔር የእግዚአብሔር ጥያቄ ሷ ውስጥ መልስ ሷ ውስጥ እንዳለ እግዚአብሔር ለካ አይቶታል። የዘጋው እግዚአብሔር ስለነበረ የእግዚአብሔር ቤት ጥያቄ ሷ ውስጥ መልስ አለ። እግዚአብሔር በዘመኑ በዛን ዘመን ማለት ነው ጥያቄ ነበረ ራሱ አና ጥያቄ ነበረች እግዚአብሔርን ጥያቄ ነበረ። ምክንያቱም በቤቱ የራሱ የሆነ ሰው አጥቶ ነበረ እግዚአብሔር በዛን ዘመን የልቡ የሆነ ማለት ነው እሱን የሚያገለግል የእግዚአብሔር ቤት በቆሸሸበት ዘመን ነበር። ቤተ መቅደሱ በሰውኛ በተሞላበት ነበር። ያደነ ማራንጉ ተመትረቹ ማን ቁልቁልማ በረሰነ ከሰቹ በረ ኤሊ ከሰጆለን ኤሊጣ ለማን አጭ ከሰትሉ በታኒ ሮሳንታጃጅላን ጀቹ አናኒ ማሙጫቶ ኮጋበት ሙጫና ከን ጀቴ ጋበት ጀቹ ዋቀየሞ ጋፊ ከባይቹ ማሊጣ ጋፊ ንቀቡ ነማ መነሳ ከሰ ተጃጅሉ ነማ መነሳ ከሰ ጉጉቡ ነማ ገራ ሰዓት ይበርባደ ትሮይ የራሱ የሆነውን የልቡን ሰው ይፈልግ ነበር። ያናን ማሰን ዘጋ እግዚአብሔር አንድ ነገር ጠብቀዋል። እግዚአብሔር ካና እሱም ይፈልጋውን ነገር የሱን ሐሳብ የሱን ፈቃድ እንደሱ ፈቃድ እንደሱ ሐሳብ እንድትጸልይ እየጠበቀ ነበር። ወገኔ ጸሎት ሲጸልይ ዝም ብሎ አይደለም። የእግዚአብሔር ሐሳብ የእግዚአብሔር ፈቃድ ያለበት ጸሎት መልስ ይዞ ይመጣል። እግዚአብሔር የዘጋበት ጉዳይ የራሱን ክብር የራሱን ሐሳብ ለመግለጥ ነው። ፏቀዮ ወንተግደመሳ አናጭበፊ ኡልፍነሳ ሙልሱ ፍጅሬቲ አና ቡኬዳ ዴቪ አርገቹ በርባት አናም ቡስ ሲቀጥጥ መሳኑ ቀብድ ጣውንቷ በጣም ታማርራለች። እግዚአብሔር ደግሞ ስለ ቤቱ ጉዳይ ስለ ቤተ መቅደሱ ማለት ነው
በጣም ይሰማ ነበር፣ እግዚአብሔርን በጣም ይሰማ ነበር። አናም የሚሰማት ነገር ልጆች አለመኖሯ፣ ልጅ አለመኖሯ ነው የሚሰማት። እግዚአብሔር ደግሞ የራሱ ሰው የልቡ የሆነው ነገር አለመኖር ይሰማ ነበር። ወገኔ ለአንተ ብቻ እኮ አይደለም የሚሰማ፣ ለእግዚአብሔር የሚሰማ የአንተ ብቻ አይደለም እኮ ጥያቄ፣ የእግዚአብሔርን ጥያቄ ነው። የአንቺን ብቻ አይደለም እኮ ለእግዚአብሔርም እኮ ጥያቄ ነው። በዚህ ምድር ላይ ስንመጣ የእግዚአብሔርን ሀሳብ እና በቃል ልናገለግል መጥተናል አንዴ ማለት ነው። እና ሁል ጊዜ የራሳችንን ጥያቄ ይዘን እንድንጓዝ የእግዚአብሔር ፈቃድ አይደለም። ጸሎታችን ኦልሬዲ መቀየር አለበት። ከረኒ ከን ጅጅረሙ ቀባ ከረብዬ ለፋ ከነት የሙ ዱፍኔ ኦፍ ተጃጅሉ ዱፍኔ ድዋቱን ታይ ዋቀዮን ተጃጅሉ ራ ዱፍኔ ከናብኑ ቪዲዮ ዋቀዮቹ ሙጫ ተኮ ና ከን ጅት መሳኑ ሄላልቴ ኦላ ላልቴ ሸኒስን አርሲቲ ዋንተ ታይ ጅጫ ጣውንቷን እየተመለከተች የምታማሯን ጣውንቷን እየተመለከተች ልጅ ስጠኝ ያለች እግዚአብሔርን ተጨቀጭቃለች። የዘጋ ራሱ እግዚአብሔር ነበረ። የአናን ማጸን የዘጋ ራሱ እግዚአብሔር ነበረ። ስለተዘጋ ነገር ነው እሷ እግዚአብሔር ፊት የምትጸልየው። አማት በአማት ቀን በቀን ጣውንቷ ትጨቀጭቃለች፣ ታማርላለች። እግዚአብሔር ደግሞ ያና ማጸን ዘግቶ ነበር በራሱ ፈቃድ ማለት ነው። ሀየማ ኢሳቲኒ ዋቀዩ መማልኮ ሬቱሬ ግድሜሳ አና ጩፌቱሬ አና ብራ ዱቢ ቀባ ዋቀዩ አና ወጅን አኬቀ ቀባ ዋቀዩ ሲጅን ወጀቹ በርባዳ ዋቀዩ ቀረተኬ ደገው ደቤምቲ ዋንተት በርባዴ ቤቁ ደቤምቲ ዋንዳት ጋበተ አገውዳ በየሚቲ ሲቲ አከከ ቀባ ሲቲ ከሮረ ቀባ ዋቀይ ሲጅኖ ጀጁ በርባዳ ዋቀይ ዋቀዩስ ጋፊ ቀባ ሲዱዋሚቲ ጋፊ ከንቀቡ በረጋና ጌሰ ዋቀዩ ጋፊ ቀባ ጋፊ ማሊ ቀባ ጋፊ ወይ መነሳቲ ቀባ ነምኑንዱም ቱገረ መነሳቲ ዴቤር ግሮ ቪሳቲ ዴቤር ኦፍ ተጃጅሉ ጀል ቀቤር ነምኒ ያደ ዋቀዩ ጋፊ ዋቀዩ ቲጥመ ቀቡ እንጭሩ ነሚ ጥመ ጥመሳ ወሊ ወሊሳ ተጃጅሉ የገሌራ አናን ጋፊ ከብዲ በረሰነ ኬስ አና ጥያቄ ያላት እግዚአብሔርን ጥያቄ ያለ የልቡ የሆነው ሰውን ይፈልጋል። ለቤቱ ለቤተ መቅደሱ እሱን ድምፅ የሚሰማ ሰው ይፈልግ ነበር። አና ደግሞ የእሷን ጸሎት ሰምቶ እግዚአብሔር እንዲመልስ ነው የምትፈልገው። እግዚአብሔር ደግሞ ከአና አንድ ነገር ይጠብቃል። የሱን ፈቃድ የሱን ሐሳብ እንደሱ ፈቃድ እንደሱ ሐሳብ እንድትጠይቅ ይፈልግ ነበር። ስለዚህ ሰው ሁሉ በልቶ ጠጥቶ ቁጭ ስል የእግዚአብሔር ቃል አናም በልታ ጠጥታ ተነሳች ለጸሎት ይላል። ሰው ሁሉ በልቶ ጠጥቶ ቁጭ ብለዋል፣ እሷ ግን ለጸሎት ተነሳች። ወገኔ በልታችሁ ጠጥታችሁ ዝም እያላችሁ ነው? ጸሎት አና ግን ለጸሎት ተነሳች። ለምን ሲባል የተዘጋ ነገር ስላለ፣ በላ ጠጣ የተዘጋ ነገር አለ እኮ ወገኔ። በላን ጠጣን የእግዚአብሔር ቤት በዚህ ዘመን እግዚአብሔር የልቡን ፈቃድ የልቡን ሐሳብ የፈለገበት ነገር ሁሉ ወደ ጎን ትቶ እንደፈለገ የሆነ ነው። ሰው የራሱን ፍላጎት የራሱን ፈቃድ ውስጥ ገብቷል። ሰው በራሱ ሐሳብ በራሱ መንገድ የሄደ ነው ሰው። እግዚአብሔር ግን ምን አለ? ራሱ ጥያቄ አለ። የተዘጋው እዛ ውስጥ እግዚአብሔር ምን አስቀምጠዋል? መልስ አስቀመጠ። መልስ በዛን ዘመን ለእግዚአብሔር መልስ የሚሆን አናጋ አለ። ያና ጸሎት አልተቋረጠም። ግን አንድ ቀን ይህ ጸሎቷ አጠያየቋ ስትቀይር እናየዋለን። ከረተሼ ኬሰቲ ከእና ጀቸሼ ማል ጀቴ ከከረቱ ጅጅሩ ያልቀብቴ እንጅጅር ደጮ ማል ጀቴ ጅጅርቲ ለቆብሰ ቁዳን ይረቴ ሀናን ገራሼት ጉዳ
ገድቴ መረረምቴስ ቦአ ዋቀዩን እንከለቲ ቱርቴ የሮሰነቲ ኢሼኒ ያ ዋቀዩ ጎፍታ መጫ ረክነ አና ገርብቲ ኬቲ ኢላሊ ኢላልቴ ዮ አና ያደቲ ዮ ዮነ ኢራንፈቹ አባቴ ሙጫ ኢልማ ዮ አና ፍከንቴ አኒሞ ሙጭጫ ውቱማ ባራጅሬኛ ሳቲ ሲፍ ነንከና ቀረባን መታሰራ እንገው የቲ ወሬቲ አረጋ አማጋ እሰዱሪ ሜትር ቢንጀቾራ ሃሊ ከረና ሃና ጅጅረሜራ እቱማ ከረቱ እቱማ ከረቱ ኡፍቴቲ ጅጅርቴ ለኮብሰ ኩረተ ኩረጌስቴን ጅጅርቴ ሲፈንከና ጅርቴ ዋቀዩ በተለሰና ትደገ ሲፈንከና ሰንገራ ሲጋፈቻ ጅርሰን እሰጀልቀባ ሲፈንከን ቀረባኑ መጣ ሰረንገው ጀቴ ውቱማን በረስ ይደኝ ሳት ሲፈላጥ ጀቴ ዮና ላጥ ሲፈላጥ ዮናን ራምፈቱተ ዮና ያደት ሰትና ላጥ ሰና ሲፈንከን ጀቴ ስረስ ተጮ ስረስ ራ ቦከረና ፊ ስረስ ዋቀዮን ነጋ አና ምን አለች ልጅ ከሰጠኝ ላንተ መልሼ እሰጣለሁ ብላ ስለት አሁን ጸሎት ብቻ ሳይሆን በቃ ስለት ላንተ ነው የሚሰጠው የምትሰጠውን መልሼ ላንተ እሰጣለሁ እመልሳለሁ ላንተ ነው የሚሰጠው በዘመኑ ሁሉ አንተ እንዲያገለግል ላንተ እሰጣለሁ አለች በረሳውን ድማሲ ፊአከውጀቱ ወንደበር ሲቫንከና ትንጀተ ይወረደ ይችላል ዶጋናት ይወረደ ከረታ ድዋቱን ታይን ይወረደስ ከረታ አፊ ወሬገ ይሮማ ተቆጣጨው ጅጅራ ኩኒጋ አከሰ ከለሰረ እንገዳሚቲ አከሰ በረደር ደሚቲ ከረታ ቱ ጅጅራ መሃሊ ከረታ ጅጅራ መሲያ ተቆ አከበርባድ አከፈት እነት ጀጥ ሃተው ጀጭራ ጫሉ መላይ ከረቹሚቲ አከበርባድ አከጀት እነት ፈት ሃተው ወልዳን ክርስቲያናራ አከስጨት ተቀረቹ ቀብቲ እነቲ በርባዱ ሃተው እንስትቶለ ሃተው ዋን ጮፍተ ሰናዩ እንስትቶለ ዮተኤ ባኒ ካራቲኮዝ እንስትቶለ ታናን ባኒ ዋን ጮፍተ ባኒ ለምን ጫልዘ ይቀርታ ምዲ ዋን ጮፋ መጅራም ዋን ጮፋ መጅራ አና ጫልፍተ ይቀርታ ምዲ ጫልፍተ ድዱበት ምዲ ዋን ባጂ ሲን ቡገሳሞ ዶጎጎረ ጉዳቱ ሉብቺ ኤሊኒ ዱበጥጭ ኤሮ ሸን ከረታ ከነገ ነው እንደከረቱ ኤሪን ምጭጭር ባልበለ ቁልቁልማ ጀለታ አይቱ ሶቾ አፋንሼቲ ወርደ ፈጥረ ካይኑ ኤሊ ስትጸል ሷ ስትጸል እግዚአብሔርን ስትጠይቅ የሎ የጸሎቷን አርስቱሉ ስትቀይር ማለትም እሷ ድምጿን አወጣ አይደለም ጸልየው ከንፈሯ ብቻ ነው የሚንቀሳቀሰው ያ ደሞ ኤሊ ከታተል ነበር ይላል ካይኑ ኤሊ ይከታተላል ምንድነው እየሰራች ያለች ድምጿ አይሰማም የምታደርገው ነገር አይገባው ግን ቆጭ ብሎ ምንድነው የምታደርገው ይላል ሰው እኮ ካልገባ በመልክት ዝም ብሎ ማውራት ይችላል ስለዚህ ካይኑ ምን አለ በቃ ሰካራም እስከመቼ ነው ሲጋሪሽን ሂጅና አስወግጂ አላት አቂቲ መቻውማ ከ ኦፍራቲ ፈገስቲ ኮ አማ ዮሚቲቲ አንገ ዮሚቲቲ መቾፍ አቂቲ ዳዲ ወይኒ ከና ኦፍራ ፈገስቲ እንጀበ አናን ዴቪ ተኮ ዴቪስቲ ሂጅና ሲካሪሽኔ አስወክቲ አላቲ አና ምንዲ አለች ጌታዬ ሆይ አይደለም ወይን ጠጅ አልጠጣውም አልሰከርኩም አለች ጎፍታ ኮጀት አከስሚት እንጀት አንም መቾም ነጀት ዳዲ ወይኒ ስኑን ነጀት መቾም ነሰት ነማከሚት ጀት ወርቲገራን ሸገድት እንጀት ወርቲገራን ሸገድት ወርቲገራ ከሳ ገድት ጋፊ ከንቀብት ዴቢ ከንበርባድ ጀት ኤሊኒ ወንተ ከነ ዱበቴ ፍቀበ ማሪፍ ከነ ዱበቴ ሰበባ ቀባይቹ ሶቾ አይዲ ጄቲ ማለ ሰገለሽን አገውትሪ ኤሊ
ካይኑ ኤሊየንን የተናገረበት ጉዳይ ሰበብ አለ። ለምንድን ነው ሰበቡ? ምክንያቱም ድምፅዋን ስለማይሰማ እንደዚህ አይነትም አይቶ አያውቅም። እንዲህ ብሎ ሰው ሲጸልይም አይቶ አያውቅም። እንደዚህ አይነት እንቅስቃሴ ልምድም የለውም። በዘመኑ በካይንነቱ በዘመኑ ሁሉ ማለት ነው እግዚአብሔርን ባገለገለ ዘመን ሁሉ እንደዚህ ነገር አይቶ አያውቅም። እንደዚህ አይነት የሚያደርጉ ሰካራም ብቻ መሆኑን ነው የሚያውቀው እሱ። የሰካራም እንቅስቃሴና የሰካራም ቃላት ብቻ ነው ልምድ ያለው እሱ። የጸላይ ሰው ሲሪየስ የሆነ የእግዚአብሔርን ሀሳብ የእግዚአብሔርን ፈቃድ ጠይቆ ከእግዚአብሔር ሀሳብ የሆነው ነገር የሚቀበሉን ሰው አይቶ አያውቅም። አፍና አፍና የእሱ ልጆች ሁለቱ ማለት ነው ካይን ሆኖ ቤት እግዚአብሔርን ቤት ያገለገሉ ነበረ። እግዚአብሔርም በሱ ልጆቹ አገልግሎት አልተደሰተም። ስለዚህ እግዚአብሔርም ጥያቄ ነበረ። ስለዚህ አና ውስጥ ምን አለ? ጥያቄው መልስ አለ። እና አናም አሁን ጸሎቷን አርስ ቀይራ እሰጣለሁ፣ ከሰጠኝ መልሼ ለአንተ እሰጣለሁ አለች። ለኮብሰ ጉዳ ለመረቴ አናኒ ኢቱ መፉፍቴ ከረቻ ይሮ ቱርቴ ቲ ኤሊን ሶቾ አፋንሼቲ ጫቀሳ ቱሬዳ የእሷን ከንፈር እንቅስቃሴ ይከታተል ነበር። ማን ካይኑ ኤሊ ሶቾ አፋንቼቲ ሉቢ ኤሊን ሂኖር ደፈቶሪ ይሮት ዋቀዮን ጋበቱ ይሮት ዋቀዮን ይገጡ ሲያርገለሎቲ ማልጎቻ ድርቲ አመናመ ሲያርጋ አማና ማፍገሉ ዲሱ ደንዳ ነሙ ወፉራ አፍገሉ ዲሱ ደንዳ አቲ ዲና ከም ብራይታ ፈከኛ ፊ መዛኑ ቀብዲ መዛኑ ጄሮንድ ማርሲቲ ነማ አፉራ ነማተ እ ዮኪን ሉባ ካንታይሞ ሼው በቻንጅሩ ስማዩ ማቾብ ቱቲኛቻ ማርሲን ጀሉላ ታሲነር ሰባባ ካራታ ባይፍቱ ሰባባ ጋፊ ዋቀየ ድረት ባይፍቱ sababa yero unduma waqayyo waga fattu namonni fonu fatan malsinjer namumti afura kante attamiti siuba talatar imaratei malifiyiti malkadati she modebi injrui minona na ndezi mitsalleo tsalotwa demo malsalleo ilalunde ዛሬ ማን ናቸው እንደዚህ ብለው አንቺን የሚጠይቁ አንተን የሚጠይቁ? ጥያቄን ቀጥል፣ እግዚአብሔር መልስ አለ። ምክንያቱም የዘጋ እግዚአብሔር ነው። አንተ ጋ እግዚአብሔር አላማ አለ። የከበረ ነገር አንቺ ጋ አለ። የከበረ ነገር አንተ ጋ አለ። እግዚአብሔር ዋንከ በጀማ ቡልፋታ ተይ ዋቀይ ስብኬ ዳቀባ ይሰጭፈው አንተ ታይ ፈካቴ ስብኬ ዋቀዮ ስብኬ ዋቃቴ ጅራ ሲኬሰ ዋቃቴ ጅራ አላኔ ግን ኦፍኬሳ ኤጊ ወልዳን ክርስቲያናራ የሮንዱማ ኦፍኬሳ ኤጉ ቀብዲ ማና አናፋ እኙት ጅራ እኒ ማነ ቁልቁልማ ታጃጅሉ ፍጅሩ ማና አናፋ ጅራ እጂዋ ቀዮ ገረ ማና አናፋ ላላ ገረ መደና እርቃናፋ ኢላላቾ የሮንዱማ ገረ ሳኒ ላላ ማነ ሳኒ አናንን ቀረት ዋቀዮ ገራ አናላላ የሮንድማ እጂ ዋቀዮዳ አናረጅራ ሳሙኤል ቱሼ ከሰጅራው አንተ ታይፊ ሳሙኤል ቱሼ ብረጅራው አንተ ታይፊ ሲቡከራ ዋቀ ሳሙኤል ቱስ ብረጅራ ቦሌሳ ቦሌቲ ሰዋቀዮም ቦቆቺ ሱቱ ሲቡከጅራ እጂ ዋቀዮ ሲረጅራ ካረና ከ ከሰት ዋቀዮ ሲነገኘን ሰይን ዋንታት ጀት እንደሳ ኢሳፈከ ከንቱ ውቱማ በረሳን ሲፍ ከነጀት በዘመኑ ሁሉ ላንተ ሰጣለሁ አለች። ስለት ጸሎቷን በቃ እንደ ሌላ ቀን አይደለም ላንተ ነው የምሰጠው ብላ ሳለች ማለት ነው። ሲፈን ከነጀት ትዩ ይወረደች ይወረድ የሙጫና አላጥ ሲፈን ከነ ሪፈንሰ ማታሰራ ይንኩ ተሙ ተቁ ሲበንገን
በራስ ጸጉሩ ላይ ራሱ ምላጭ አይደርስም ለአንተ ነው የምሰጠው አለች አና። ስለዚህ ኤሊ ደግሞ ምንድን ነው የሚለው የእሷን ምን ብላ እንደምጸል የማቀው ንግግሯን የማይሰማ በግምት ተናጋሪው ከአይኑ ምንድን ነው የምናገረው? ከባድ እኮ ነው። ሰው በግምት የግምት ንግግር ውስጥ ከገባ ስህተት ውስጥ ይገባል፣ ማለትም ይሳሳታል ማለት ነው። ማንም ሰው መንፈሳዊ ቢሆን መንፈሳዊ ያልሆነ ሁሉ ይሳሳታል። እቺ አሁን ለምሳሌ ጣውንቷ የዘጋ እግዚአብሔር ነው። ሁል ጊዜ ልጅ ለመኖሯ ላይ በጣም ታበሳጫለች፣ ታማራለች። እንዳትበላ እንዳትጠጣ እያደረገች ነው፣ በጣም ያማረረች። እዚህ ጋር ደግሞ ከአይኑ ኤሊ ደግሞ ሰካራም ይላታል። ሰካራም አልሰከረችም እኮ እሷ እኮ በሆዷ በውስጧ እያዘነች ሴት ናት። እግዚአብሔርን እየጠየቀች ነው፣ መልስ አገኛለሁ ብላ ነው እግዚአብሔር የምትጠይቀው። እና ሰው በግምት የሚደረድረውን ይደረድራል። የእግዚአብሔር ሰው ግን የእግዚአብሔር ባሪያ ግን ሀና ግን እግዚአብሔርን ቀጥላ ሳታቋርጥ ትጸልይ ነበረ። እና ኤሊ ሰካራም ናት ያላት ሂጅና ወይን ጠጁን ከአፍሽ አርቂ እያላትን ስካሪሽን አስወግጂ እያላት ኤሊ ምን ይላታል? ምን ይላታል መሰላችሁ? እሸነ ከዚህ የተደበት ዋኡ ያ ጎፍታኮ ዳዲ ወይኒ ዮክኒስ ዱጋቲ መቼሱ ፊን አኒ ዱበርቲ ግራንሼ ባዬ ገዴዳ ከናፈን ከጠተኮቲን ገደ ገራኮቲ ዋቀዮ ኮ ዱረት አንገላፈጥ ኩዳጃረቲ ሰበቢ ገዲፊ አሪን አነቲ ባየቴፍ አማቲ ዱበቻ ጅራ ከና አና ገርብቲኬ አካ ዱበርቲ ወይም ፓምኔት ነለካ እንጀት ኩዳቶርበረቲ ከነረቲ ኤሊን ነጋዳን ደቂ ዋቀዮ እኒ ከን እስራኤል ዋን አቲ እሳ ከጠቴ ሲፊ ሀኪን ጀደ ነጋዳን ነቂ ሉቢ ኤሊን ማልጀደ ነጋዳን ነቂ ዋንታ ቲከረቲ ዋቅኒ እስራኤል ሲፋ ከኑ በሰላም ሂጂ አላት። አሁን ተረዳ። አይደለም እኮ አልጠጣውም አለች። እኔ ያዘነች የልብ አዘን ያለበት ውስጤ የተሰበርኩ የተሰበረ ውስጤ ተሰብሮዋል፣ እግዚአብሔርን የጠየቅኩ ነው፣ ጥያቄ አለኝ ብላ ስትናገር እንዲህ አላት። የእስራኤል አምላክ የምትጠይቂን ሁሉ ጸሎትሽን ይስማ፣ ህስጥሽ የምትጠይቂውን ነገር ብሎ ባረቃት። በሰላም ሂጂ አላት። የጸሎትሽ መልስ ደግሞ እግዚአብሔር ይስጥሽ አላት። ማን ከአይኑ ኤሊ። አያችሁ፣ ሰው እኮ ብሳሳትም ወዲያውኑ ምን አለ? አይደለም አለች እኮ አንተ እንደምትል አይደለም ስትለው ተረዳ ቶሎ። እንደዚህ ነው ሰው እኮ ቶሎ ማስተዋል። እና ይሄ ከአይን ቶሎ አስተዋለ። በሰላም ሂጂ አላት። ነጋዳን አቂ ከአጠኪ ዋቀዩ ሲፈጠገው ዋቅን እስራኤል ትንጀደ እሼንሞ ማልጀት ላው ለኮብሰ ቁደሳደት ረት እሼንሞ ፉለ ቶላዳን አና ገርብቲኬ ኢላልት ጀት ከራሽራ ከራሼ እንቡቴ ኛተስ እኛቴ ዴብቴስ ኛራ እንጉሬ አሜን አሌሉያ። ሰበምንሳ ዋቀዮ ቱርፌ ዋቀዮ ዱፍናኒ ኛራ ጉሩን እንጅሩ ዋቀዮ ዱፍናኒ ኛተኒ ጡጉድ ገመቹድ ኛራ ጉሩን እንጅርቱ ገዶን እንጅሩ ፉሊ ገዳራ ለመፋ አናረትን አርከም ማሊፍ ጀና ዋቀዮ ቱቀራሽ ከራታሽ ዳገይ ሰውባታ ይጀቻ። እግዚአብሔር ጸሎቷን ስለሰማ ያና ጸሎት እግዚአብሔር ስለሰማ ከአሁን በኋላ ማለት ነው ፊቷ ተለወጠ። በላች ጠጣች፣ አዘንተኛ ከዛ በኋላ ፊቷ
የያዛን ፊት አልነበረም፣ ተቀየረ። የደስታ ፊት ነው። እግዚአብሔር ጸሎቷን ሰምተዋል። ምክንያቱም እግዚአብሔር እንዴት መሰላችሁ ጸሎቷን ይሰማል። የሚፈልገው ነገር ምን ነበረ? እግዚአብሔር የዘጋውን ሲከፍት ለምን እንደዘጋ ለምን እንደሚከፍት ደግሞ ያውቃል እግዚአብሔር። ስለዚህ እሷ ምን አለች? ከሰጠኝ ለአንተ ነው መልሽ የሚሰጠው አለች። በዘመኑ ሁሉ አንተን ያገለግላል አለች። ማ ወንዱ ልጁ ማን? ሳሙኤል። ስለዚህ ጠይቃ ያገኘች ሳሙኤል ይባላል። ጠይቃ እግዚአብሔርን ጠየቀች። ስለዚህ ሳሙኤል የማን ነው ታዲያ? የእግዚአብሔር ነው። ሳሙኤል የማን ነው? አና ጋር ያስቀመጠ የእግዚአብሔር አገልጋይ ነው። የኤሊ ልጆች ሁለቱ ማለት ነው ቤተ መቅደስ ውስጥ ነበሩ እኮ እግዚአብሔር ሰውን ሲፈልግ። ሰው አንዳንድ ጊዜ እኮ ሰው ወጣ ይላል እግዚአብሔር። ሰው ራሱን ካገለገለ ልቡን ካገለገለ እግዚአብሔር ልብ ካላገለገለ አገልጋይ ነኝ ብሎ ቡራ ካራ በቃ ይላል አይደለም። እግዚአብሔር ግን የልቡን ፈቃድ የሚያገለግል ይፈልጋል። ይወጣል እግዚአብሔር። የሚገርም ደጅ ወጥቶ ከሌላ ቦታ ይፈልጋል። ደብረ አረዴ የሚበርባዳቸው ቱት መነኬሰ ጅርቱ ኢቱት መነኬሰ ጅርቱ በርባቸ በኬ ባዋቀዩ ቱል ጆለኔ ሪ ለማንጅረኒ ሉቢ ለመቱ ጅራ መነኬሰ በር ሉበ ለመጅራ ወራ ኦፊሳኒ ተጃጅ ለምቱ ጅራ ሳዋቀዩ ያቱ ስቲ ሰለጎረ ንያቱ ቱረን ተቻሰን ያቱ ቱረን ሰዋቀዩ አርሰዋቀዩ ኤፎም ኦፊሳኒ ጉረቱ ቱረን ገራ ዋቀዩ ያደ ዋቀዩም ተጃጅ ለምቱረን ከናቡ ዋቀዩ ኤሰረቅ መናና ረቅ ገርሜ ሳሃና ጨፈትዩ ሳሙኤልን አጭካ ወቴ አጭቲ ሳሙኤልን ፓስ በርባደ ይዋቀይ ፕሮቶኮ ቦሎቶኮ ዋቀዮ ሐረስ አከካፍ ከሮራ እስንቲ ቀባ አናቲ ቀባ አከጋፊ ኬኛ ተከከረፈ ኬኛ ሚቲ ዴቢን ኬኛ ካታን ትፎጆ ኮቲ አከፈደ ዋቀዮ ተከከከ ዋቀዮ ተከጠና ኬኛ ጅጅሩ ቀምነጆ ኢሳት ጀቱ አታው ዋን በርባደ ጎድ ጀኒ ከረጆ ቀምነ ዋቀዮቲ ማሊፊ ገደ ከዱ ዋን ላሊ ዋቀዮስ ካን ገደ ቀባ ወይ ማነ ከዱ ዋን ላሊ ዋቀዮ ወይ ማነ ሳቲ ዋን ገደ ቀባ ስት ደደ ቢያ ዋቀዮ ሲብራ ዋቀባ ነብራ ዋቀባ አኩማ ገናምቲ ሰናም ሚጫል ጀዲ አሰው ሚቲ ዋቀዮ ጠለና ማቡኬራ ከሮራፍ ካዮ ቀባ አና ብራ ካዮ ቀባ ትሬ ዋቀዮ አባ ማናሸለ ደቻለማቲን ሼ የሮ ከና ከኑ ሼ ራብ ደቻ ጎላ ማጎዳ ሰባባ እንጃላታ ከሸን ገድቱም በርባዱ አከሸን ገድቱም በርባዱ ከንገድ ሲፍት ገሩ መሳኑንቼ አጭቱርት ዋቀዮ ሞከራሳን ለጴ አና ኤጋቱሪ አፉራ አና ኤጋቱሪ ዋቀዮ ከራሲ ከበ ከራቲ ለጴ ከይኩ እኒ ካንሲ ገድ ሲሳ ነመሲ ከበ ዋቀዮ ነመሲ ካ ዋቀዮ ነመሲ ካ ሳ ዋቀዮ ማሊፍ አቲ ተጃጅላ ዋቀዮቲ ተጃጅልቱ ዋቀዮቲ አቲ ዋቀዮቲ ሲፍለቲ ሲ ዋቀዮቲ ሲካወቲ እዶቴ ሱታይቲ ጉቱማ ሳሲ ፈንከና ዋቀዮ ጀዲ ጉቱማ በረሳ ሲ ፈንከና ጀቴኒ አኩማ ጀቴ እንሶምኒ አና ሙጫን ወጋ ሰዲ የሞተው ጋፋ አርመጉ ፉራቴቲ አጥ ሉበ ኤሊን ኢላ ወርቲሽን ጋብ ጀደራ በቻቱ ተሱን አስት ቀራቻቱ ተሱን አና አጥቴን ጋፊያኒ ጋፋ ደዚ ሞላ ዘካና አጥቴን ሙጭቻ ካና አንን ጋፋ ደጀቴን ካናፊ አኩመን ዋቀዮቲ ካካጤ ቱረሰን ወሬጌ ቱረሰን ወሬጌ ሰነም ፍደጀቴ ጋፋሽን ከረተስ አርጌራ ሰከረተስ ሰነም ጋፋሽን ባጤ ደፍተሲ ሉቢ ኤሊኒ ነርከ ወሪ ሲያደሰን ወሪ መቃገር መለሲ ከነን ዋን ጋፋቴ ባጣቴ የሞድርቱ ሲያከተርጉ ኢየሱስ ክርስቶስ ጎፍታ እና ዋንተ አርገሙ በረገር ባጤ ደፍታ ወጋ አንደ ቁጥረን ጋፋ ወጋ ሸን ገሩ ሳሙኤልን ደስ ሰመነጀት ኢየስ ሳሙኤልን ባጤ ጀት
አንበረናን ዴብ ጀት ማልጀናን ሙጫሮ ዘጅረት ዋቀዮ በረሰ ኡፍቱት ወጋኪ ጅሬኛ ከጅጅራ በረን ኡፍቱ አከሰ በረናሚቲ ኩምለማፊ ወጋ አማኩን በሪ ኩምለማፊ ዲደሚ ለማቲ በርኬ አማፊ በርኬ ንደሚ ተቆል ፈቃቱ ዋቀዮ ሴና ከግድራ ዋቀዮ ከረታከ ደጋ ከረታከ ስረስ ማረኮን እንጅሩ ሲፈንከን ነጀዲ ዋቀዮቲ እንስረስ ተማናን ሲፈንከን ነጀት ጉቱማ ወራዛን ሲገን ነጀት ከናባ አንና ከዘት ኦፊን ቱሊና ጀት ዋቀዮ በካራ ጀት እጄንን ቀም ነጀት ቶርበደስ ጀት እጄን ባየደስ ደጠብደት ጀት ባየድን ቂደ ኢየሱስ ጎፍታ እሸኒ ባየን ቀበጀቱሱን ደደብደት እሸን አብዱንሞ ቶርበደሰት ጀት እግዚአብሔር ጀት አዋቂ ነው እና አትታበው አለች የትቢት ነገር ከአፋቹ አርቁ አለች መካኒቱ ሰባት ወልዳለች አለች ብዙ የወለደች ደሞ ደክማ አለች አለች አያችሁ አንተ ጋገና ሌላ አለ አንተ ላይ አንተን የምትሳደቡ አንተን የምትጨቃጨቁ የሚደክሙ በጊዜ ይመጣል ያንተ ጉልበት ደሞ ይታደሳል ሰባት እግዚአብሔር ሰባ ጊዜ ሰባ ወዳንተ በረከቱን ይዞ ይመጣል ተሳዳቢዎቹ አንተን የሚጨቃጭቁ ያና ጣውንት ማለት ነው አፈረች ምክንያቱም ሰባት ወልዳለች እኮ ያየች ሰባት አንድ ያልነበረች ሴት ሰባት ወልዳለች የመጀመራውን ዋናውን ሳሙኤልን ለእግዚአብሔር ሰጣለች ለምን አትወልድም ኢየሱስ ክርስቶስ ጌታ ነው እንዴ ነው ተራ አልነበረም ሳሙኤል ዴ የእግዚአብሔር ሰው ነበር የእግዚአብሔር እጅ የነበረበት እኮ ነው ምን አለ የፍናና ልጆች አንዱን እንኳን እግዚአብሔር አልፈለገም ከአና ዘግቶ አስቀምጦ ከአና ይጠብቃል አና ታለቅሳለች እግዚአብሔር ጥያቄ አለ አናም ጥያቄ አለች አናን ጋፊ ቀብድ ዋቀዮ ጋፊ ቀብ ጆሌ ፍናና ከሰ ተቆለን በርባን ጆሌ ባየ ደቻፍ ተደንቲ ቆጣ ጀተ ጆሌ ሰልፊ ቶረገሽ ጤትዩ አናቲን አርሲቲ ሰው ዋቀዮ ከነ ወይ ገጣ ዋኑም ዋቀዮ ስኒ ከነ ተረጅተኒ ቲናማ ኢናፍሲ ሲና አካሃና ኢናፍት ጎቲ ናርሲቲ ከሸንኛ ነከሸን ነነ ጎቲ ትርተ ከና ዋቀዮ ከነ ዋቀዮ ከሰከሲን ጎታኒ ዲምቲ ይሮደ ኮቶ ኮልዳን ቶኮ ቶኮ ወሊንጋርቲ አገፈት ወልዳት ከሰጅርት ዋኔ ብሴ ዋቀዮ አከቲቲ ነሞተ ከምብራሂን አፍትቱ ጀደሚቲ ነዋ ከምብራከቲ አርሲቱ ጀደሚቲ ፋፋቶታ የዱን ቀባ ከነሞተ ከርታ የዱን ቀባ ተጃጅርቱ ተባ እንጅራ ወልዳ ሰከነ ከሰው ምቱን ጅሩ እንጀሪን ወልዳን ንሱኒስ ወልዳን ንጉኒስ ከዋቀዮቲ ቡአ ክርስቶሲቲ ቡአረነ ክርስቶስ ዮአቺ ጌጅራቹ ባጣይ ወልድጭ ሱንጋን ክርስቶሲቲ እና ዱበርቶተ ከነ ለማን ግዱ ማልቱ ጅራ ምናናና ቺቲ አርሲቲ ዱበርቶኒ ኩላማን ሀደመናና ምጫ ኤልቃና ጀደሙት ገሩ ማይኒ ረኮንጅሩ እናፍቱ እናፍ አከሸን እናፍቱ ጎት አከሸን አርቱ ጎት ሲያተኮተኩ ደርቤ ደርቤ ቹዳ ባይናን ተውና ባጥለ ወላ ክርስቲያና ባርሲያና ካና ይሮተኮተኮ ነጥ በቃት ሂምቦስ አብዱሌ አብዱምቲ ምሸን ጽፈ ካይ መለዋ ቀየቱ ላ ወልዳ ትሸቲ መቃት ኪንድ ዙሰና ወልዳ ሽን ባየቱ አትጀቱ ሰና ወልዳ ሲን ፋርፋቱ ጀቱ ሰና ነማከራቱ ለፍከሳን ቀብዱ ጀቱ ሰና ነማታጃጅ ለፍከሳን ቀብዱ ጀቱ ሰና ዋቀዮ አቺ ከሳ ነማቀባ አቺ ከሳ አሎታ በረከና ከሳ ኢቲን ቦኑ ቀባ ዋቀዮ አቺ ከሳ ሴት አብዱዳ ሆማን ቀብዱ ኢምባየቱ ኩን ሆማ ገቲን ቀብዱ ጎፍታናቺ አከከ ጉዳ ቀባ ኢየሱስ ሃሌሉያ ካናፊ ኢላልተከኛ ስረሱ ቀም ከናከኛ ስረሱ ቀም ኩምላማፊ ድደሚ ለማከሳ ኢሰዱጋዱ በቹዳ ሜኮታ ስረስና ሃላ ከናከኛ ኢዶ አርሳ ከኛ ስረስና ኮታ ወልቀጤስና
በዚህ በ2000 እንደ በፊቱ አይደለም። እንቀይር እስኪ የጸሎታችንን አሽኑን እስኪ እንቀይረው። እግዚአብሔር የሚደሰትበት እግዚአብሔር የሚከበርበት እግዚአብሔር የሚፈልግበት ድምፅ ከእኛ መብለቅ አለበት። ያኔ እግዚአብሔር ጸሎታችንን ይሰማል። ኩብለማፍ ድደሚ ለማ ሜ ጅሬኝ አካታ ከረና ኬኛ ገደረ ሜ እንላል ይሰዱጋ ድባችራ ኢቱ ዋቀይ ዋጎዱ አርጌቱ ጅጅራሲን ሲፈንኬና ጀራ ከንኬት ጀራ አንገፈሰታ ይሳብኬና ሳሙኤል እንጀልቀባዳ ለበይሩ ደጌዳበቴ ኢብሳ መነ ዋቀዮ ኬሳ ለጌ ቀብሲሴ ሰዱከና የቱሪ ማን ዋቀዮ ዱከነ ኬሳ ቱጅሩ ማን ዋቀዮ ኬሳ ዱከነ ጅሩ መነኬ ኬሳ ኢብነ ከጅራት በርባዳት ማነ ዋቀዮ ኬሳ መነኬ ኬሳ አርከ ኬሳ ዋቀዮ ኢብሳ ቀባ ነማ ኢብሳ ቀብሲስ ነበ ዋቀዮ አልከንጉቱ ኢብሳኒ ናሙ እርገ ሳሙኤል መነገሌ ዋው ሃሌሉያ እርጊ ሳሙኤል መነ ቁልቁልማ ሰነገሌ ኢብሳ መነ ዋቀዮ ኬሳ አሜን በጉጥሪ kun elin ugabaw atjira ibsangu yado kodamen beku itu ibsambo bawuti sagalen waqayyo da gara samuel be samuel samuel je samuel sagenna waqayyo samuel sa jeni warega gote mana waqayyo ti blatte sagale waqayyo age yegzaberin timse sama ብላቴናው ይሳሳት ነበር። ወደ ኤሊ ወደ ካይኑ ኤሊ ይሮጥ ነበር። ድምፁን አላወቀ ማልተለማመደ። ምክንያቱም አንዳንድ ጊዜ እኮ ወገኔ ከጎኑ የምንማረው ነገር አለ። የኤሊ ልጆች ለምሳሌ ካይናት ነበሩ። የእግዚአብሔር ድምፅ የሚሰሙ አይደለም። የእግዚአብሔር ድምፅ በዛን ሰዓት ማለት በዛን ዘመን ይላል የእግዚአብሔር ቃል ሲናገር የእግዚአብሔር ድምጽ ለመስማት ራሱ በጣም ውድ ነበር። እግዚአብሔር ማንን ነው የሚያሰማ የሚሰማ ስለሌለ ማለት ነው። ሰው መኖር ብቻ እኮ አይደለም መንጋጋት ብቻ አይደለም ዝም ብሎ ሽርጉድ አምልኮ መልክ አለ። የእግዚአብሔር ሐሳብ የእግዚአብሔርን ፈቃድ የካደ ዘመን ስለነበረ ፕሮቶኮሉን ጠብቀዋል። የእግዚአብሔር ድምጽ ቦታ የለው ማይክ አለ ሰው የሚጮይበት ይዞ እግዚአብሔር ደግሞ ማይኩን ሰው እንዲሰማ አድርጎ ማለት ነው ወደ ሰው ልጅ በመንፈስ ቅዱስ ኃይልና ስልጣን እየላከ ማን ይሰማዋል? ማንም እኮ አይሰማም። በቃ የራሱን ድምጽ ብቻ ሰውን ለማሰማት የሚሯሯጥበት ዘመን ነው። በዚህ ዘመን ይመስላል የኤሊ ልጆች ድምጻቸውን ያሰማሉ ከላይ እስከ ታች። በጣም ባለጌዎች ነበሩ። እግዚአብሔርን የሚያሳዝኑ ነበሩ። ርኩስ እግዚአብሔር የማይደሰትበት ቤተ መቅደሱን የቆሸሹት ነበሩ ካይናቱ ማለት ነው። ስለዚህ እግዚአብሔር ቤቱን የሚያጸዳለት ከቤቱ ውስጥ ያለውን ጨለማ የሚያወጣለት ብርሃን የሚያበራው ሰው ፈለገ እና ብርሃን ይዞ የሚመጣ የሳለ በአና ማጸን ውስጥ ነበር እግዚአብሔር ዘግቶ ያስቀመጠ ማለት ነው። ስለዚህ አንተ ጋር አንቺ ጋር እግዚአብሔር ብርሃን አለ፣ ያስቀመጠ ነገር አለ፣ ተቀማጭ ነገር አለ። አንተ ጋር እግዚአብሔር የደበቀ ነገር አለ። ወደ እነሱ ወደ እሷ ወደ ማን አትበል። አንተ ጋርም ራሱ እግዚአብሔር መልስ አለ። አንቺ ጋርም እግዚአብሔር መልስ አለ። የዘመኑ ቤተ ክርስቲያን መልስ አንቺ ጋር አንተ ጋር አለ። ኢየሱስ ክርስቶስ ጌታ ነው። የሌላውን ጥፋት እየቆጠረ ወገኖቼ ወይ ለምሳሌ የኤሊ ልጆች ጥፋት እያዩ ሰዎች ማለት ነው አና በቃ እነዚህም እንደዚህ ነው ምናምን ብትል ኑሮ ጥያቄዋን አስተካክላ እግዚአብሔርን ባጠይቅ ኑሮ እግዚአብሔር በቃ በጥያቄ ይቀራል ማለት ነው። ሳሙኤል አይመጣም ማለት ነው። እና አንዳንድ ጊዜ አንተም ጋርም እግዚአብሔር መልስ አለ፣ አንቺ ጋርም እግዚአብሔር መልስ አለ። እና እግዚአብሔር ከኛ ጥያቄ እግዚአብሔር የኛ ብቻ እኔ እየተናገርኩ ያለ ራሳችን ጥያቄ ብቻ አይደለም፣ እግዚአብሔርም ጥያቄ አለ። ምንድነው? ለቤቱ ቤቱ ውስጥ ብርሃን የሚያበራ ሰው ይፈልጋል እግዚአብሔር። እና ብላቴናው ብርሃን ማብራት ጀመረ። ድምጽ ከእግዚአብሔር መጣ።
መቼም ቢሆን መቼ እኮ ወገኔ ብርሃን ካለ ድምፅ አለ፣ ጨለማ ውስጥ ምንም ድምፅ አለ። በጣም ከባድ ነው። እግዚአብሔር ቤተ መቅደስ ውስጥ ብርሃን ሌሊቱ ሙሉ የበራ ያድር ነበረ። ስለዚህ አንተ ጋር አንቺ ጋር ሁል ጊዜ የሚበራ ብርሃን እግዚአብሔር በአንቴ ሊያበራ ይፈልጋል። በአንቴ ሊያበራ እግዚአብሔር ይፈልጋል። ጨለማውን ከቤቱ በአንቴ ሊያወጣ ይፈልጋል። ሰው ሁሉ በጨለማ ውስጥ ገብተዋል። በንዴት በጥላቻ በዚህ ዘመን ማለት ጨልመዋል። በቃ በደመነፍስ ነው ሰው ሁሉ የሚንቀሳቀሰው። ለምን ሲባል ሰው ሁሉ ወደ ክፋት ነው፣ በቃ ጥላቻ ነው በቃ። እና እግዚአብሔር እንዴት ነው በቃ አሁን በዚህ ሰዓት ብርሃን ነው ማለት ነው? ጥላቻ እያለ ብርሃን አይባልም። ጨለማ ነው፣ ጨለማ ነው፣ በጣም ከባድ ጨለማ ነው። የእግዚአብሔርን ድምፅ የሚሰማ የለም። ሰው ሁሉ ጆሮውን ዘግተዋል። ራሱ ይሰማል። ስለዚህ እግዚአብሔር ለማን ነው የሚናገር? ማን ነው እኔን ድምፅ የሚያስተናግደው የሚልበት ዘመን ይሄ ዘመን ነው። ይሰማለሁ የሚል ግን በስተዋል። ግን ትክክለኛ አሁን የእግዚአብሔርን ድምፅ የሚሰማ ቅሬታ የለም ማለት አይደለም። እግዚአብሔር አለ ቅሬታ። እና ሰው ከእግዚአብሔር ጋር የተላለፈበት ዘመን ነው። ሰው እኮ መጀመሪያ ራሱ መስማት ከጀመረ ሰው መስማት ከጀመረ ከእግዚአብሔር ጋር ይተላለፋል። ይሄ ምንም ጥያቄ የለውም። ነምን ጋፎ መታሰረ ገው ጀልቀቡ ነመ ደገው ጀልቀቡ ዋቀዮን ነገው ራቲ አደባ አይቹላ ሲያተኮት ነው ይዋላ መነገው ጋር ቤቱ ሲያተኮት ነው ይዋላ መነገው እንደንዳ ሲያተኮት ዋለማ ኬሱም ሲሱ እንደንዳው አሊነማ ዋቀዮን ወደገ አገ ዋቀዮን አገኝታናኝ ነመ ደጋ አይረታና ነመ ደጋ አይረይቹ ዋን መጠገይ ሞደበርሰችሁለን ዋኑም አርግስ ልበት አይችሉ ከናፊ ሀረሰ ዋቀዩን ተገርሲሴ ሀረሰ ዋቀዩን ደገስ ደገው ዳፊ ሀለ ከጠጠና ኬኛ አካታ ከረና ኬኛ ጅጅሩ ቀምነ ጸሎታችንን መቀየር አለብን። እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ሀሳብ፣ እንደ አንተ ፈቃድ፣ እንደ አንተ ሀሳብ ብለን መቀየር አለብን። በዚህ በ2022 ቀይ መቀየር አለብን። እግዚአብሔር ያኔ ከተፍ ይላል። አሜን። የጌታ ስም ይባረክ። ኩም ለማ ዲደሚ ለማ ከረከሳ ሀላ ከረተከኛ አካዳ ከረተከኛ ጅጅሩ ቀምና እነቲ ፌቴ ጃለተ ሀተው ጎፍታ ጀኔ ከረቹ ቀምና ዋቀዮ ስና አይብሱ ዋቀዮ ጋሪ እግዚአብሔር መልካም ነው። ወገኖቼ ሆይ በእውነት እኛ በዚህ ምድር ላይ የመጣን ማለት ነው ዝም ብለው የዋዛ አይደለም። እግዚአብሔር አላማ ባንቴ ባንቺ አለ። ሰው እንደሚያይ አይደለም። አንተ በእግዚአብሔር ፊት የከበርከ ሰው ነህ። በቃ እግዚአብሔር አንተን አከበረ። በቃ ዋው! ስሜን በክብር ያነሳዋል። የስ ሃሌሉያ! ስሜሽን እግዚአብሔር በክብር ያነሳል። ሰዎቹ በውርደት ስሜን ሊያነሱ ይችላሉ። እግዚአብሔር ግን የሰማይና ምድር ጌታ ግን አንተን ለክብር ስሜን ያነሳል። ለክብር አንተን ያከበረ እግዚአብሔር ነው። እግዚአብሔር ሰውን ልጅ እንዴት አከበረ መሰላችሁ? የከበረውን ልጁን እስከሚሰጠን ድረስ ነው የወደደን። ስለዚህ ልጁን ስለሰጠ እኛ ራሳችን ለሱ እንድንሰጥ ደግሞ ይፈልጋል። የጌታ ስም የተባረከ ይሁን። መቃኬ ጉድሴራ መቃኬ ጉዳ ጎዴራ መቃኬ ከበጀማ ጎዴራ ዋቀይ መቃ ከበጃዳን ሲዋም የሆነ ምስ ሰልፊሰ ይሁን መቃ ከበጃዳን ሲዋም መቃ መረርቶዳን ሲዋም ነምስ ጅቡ ደንዳ መቃኬ ዋሙ ጅቡ ደንዳ ሲያርጉ ጅቡ ደንዳ ዋቀዮ ገሩ መቃመሮ ርቶራን ሲዋም ሲውሩሩፋታ ይችሉ ይሰድዋምቲ በሩ ወርከሳረት ሞ ሲጫፌ ጅራ ስንራንፈቱ ዮዋትና ንራንፈቱ ታት ጀት ዮዋትና ያደት ጀት ያናን ዋቀዮ የሳን መኬከቲ ከቡራንፈታ ነመኬከቲ ከቡ ንራንፈቱ ስንራንፈቱ ዋቀዮ ከረቻ መትዩ ነይራንፈት ላታ ጀታ ላታ ስንራንፈኔ ዋቀዮ ማፊ ራንፈታ ሀየንዳቶ ሲጌሰ ጅራ ከሮረቶ ሲጌሰ ጅራ አከምቲን ሲራንፈታ ዮ ነን ራንፈቱ ናያደተ እናተ እጀቴ ከአተ ሲጌሰ ተከሲቴ ነመ ከሮረቲ ገቡ ዋቀዮ ንራንፈቱ። ስለዚህ ኦቦሌሳ ኦቦሌቴ ዋቀዮ ከሮራፍ ካዮ ሲቲ ቀባ ሲንራንፈቱ ጀሮ ሁንዱማ ገሩ ዋቀዮ ዋንተኒ በርባዱ አከኒ በርባዱ ከአቲኬኛ ስራቹ ቀበቹ ከረተ ከኝ ስረሱ ቀምና አይቹለ ከናቺ ሰልባ አይቹለ በቃ ባየ ሰልባ ከረተ ከኝ ስረሱ ይጀና ሰልባ
ዋቀዮ ካሮሮ ካዮ ንቲ ቀባ እዶት ሲበርባሪ ቀባ ዋቀዮ እዶንት ሲበርባር ዘረግ ዳባት ለፈኒ ሲካ ኤል ሰረግ ታ ኢየሱስ ክርስቶስ ጎፍታ ሃሌሉያ እና አናን ክረሜ ቃሚ ደምቴ ያታዩኛ ተቱርቴ ማሊፍ ማሳኑሽ አማሽ እኛተኛ ነት ኢስማዩ መነቆልቆሎ ማይሮርጋኒ ዳ መነቆልቆሎ ማገሰትዩ ኛታከሽ እንተኛ ማናዋ ቀዮት ደደቢያ ቦሌሰኬ ቦሌቲኬ ማልጎቻ ትጥላት ናማዋ ቀዮት አንጀቻ ኦቦሌቲኬ ቦሌሰኬ ማልጎቻ ትጥላት ቢናናኒ መነቆልቆሎ ማ ዲዶሳ ነቀኒ ኢዶሳ ነጥሮኒ ከምብራኛ ተዱጉ አናነከኛ ነንከን ኡነሽ ጎቻ ትርቴ አርሳ ትርተቹ አማሽ ምን አለገቱት ማሊ ምን አለገታና ጭራ አባ መናይሴ ማሊብን አለገት አን ጆሌ ቁዳንን ሲብቻለ እጆሌ ቁዳን ምትዱብን ይሰዋ ቀይ በርባዱ ደርብ የስ አሜን ዱብኒ እሰኒ ደቻለ ማማና አናቲ ኤባ ቪዲዮ ዮካኒ አማሬ አርከለማን ከንዱ ምቲ ኢርቃናን አርከለማን ከናፍቱሪ እሼር አብ ደቻለ ማከነቱሪ አከሸን ገመዱ ደቻለ ሰነሚት ከናና ገመችሱ ወንቲ ዋቀዮን ገመችሱ አና ገመችሳ ወንቲ ዋቀዮ ትገመዱሞ አና ከሰ ድራይቹላ ከናፍ ሲአቱ ኮቶኮ ሃሊ ቶኮቶኮ ካኑ ረክሱ ቆሩምሳ ዮኪንጀቻ አረሶ ወረማሳኑ ከዱቲ ባይሱ ከረተከኛ ማስረስን ቶማ ቢትየቹላ እና ከረተሸ ጋባችን ሲረስተ ማሳኑኒ አፋምባኑ እንጁ ማሊፍ እንጭፋ በበነሜራ ዋው ሃሌሉያ እን ጭፋ በበናን እን በርባድ አባጋር ባርት ነፋን በናቱሬ እን ጭፋ ማይቱ አሙማ እን ጭፋመ በናሙት ኢምበር ነሞኒ ኢምበርባት እን ከነፋን ስት በናን ስሪ እን ጭፋመ ሞ ኢምበናም ሀርከዋ ቀዩራ ካንጭበስ ዋቀዩዳ ከምበኑስ ዋቀዩራ አከሰጆ ወይከ ዋቀዩ ጭፈቱ ጅሩመ ቀተፋን ስት በናጅራ መቀስ አረብሳ ጅራላታ ጎያንቲ አረቢ አረብሶላ ስት በናም ጭፋ ሙጅራ ድርግም ጎሬ ጭፋ እሰ ጭፌ ሰዝግሯ ጭፋ መሰና ኤበከ ሲበኔ ረክነከቲ ሲከ ወራ አረፍሶራን አፋን ሲትበናንሰና ስራ ጭፋ ጀጆ ነው ዋቀየ ገለኒ ዋቀየ ቲፋተው ዋቀየ ስና ይብስ ካናፊ ቦይቲ አናራን ወጋው ጋር ትፉ ፈርክኒ ጀድ ትፉ ወጉመ ተቆት ጋፎ ዋቀየ አገ ሳሙኤል ንግራሽ ተምብሰ ይራጨተ ገለኒ ዋቀየ ፈተው እንደ እግዚአብሔር አለ ደግሞ በሰማይ በመድር ማንንም የለም ወገኖቼ ያንተን ጥያቄ እግዚአብሔር ያንተን ጨዋት ይሰማል ያንተን ጸሎት እግዚአብሔር ይሰማል ጸሎቴን አይሰማም እግዚአብሔር ረስቶኛል አትበል አትበይ ካረሳኝ አለች አይረሳም የጸሎትን ሰው እግዚአብሔር አይረሳም የጸሎት ሰው ማለት ከእግዚአብሔር ጋር ምንነጋገር ማለት ነው አያችሁ ከእግዚአብሔር ጋር 24 ምንነጋገሩ እነማናቸው የጸሎት ሰው ማለት ነው የጸሎት ሰው ከእግዚአብሔር ጋር ንግግሩ መስመሩ ምንድነው በጸሎት ነው ጸሎት ካደናችሁ ማጭራ በተሲ ዋቀዮ ጅና ሰው እቹ ኮኔክሽን ገርገርን ጭነ ዋቀዮ ጅኒሮ ሁንድማ ሰው እንደንዳሙ እቹ ካዳታችሁ ካኑ ዋንገር ብራን እንጅር ነምኒ ዋቀዮ ጅና ሰው ሞ እንራምፈታ እኔ ራምፈታም ተዋቀዩ ጅና ሳርታታና አከወርዲ ነው ታሳምት አከሉባ ኤዲዳንምኒ አፉራለ ተኤ ተኮ ሲውበቹ ደደብስ ሚቴቹ ዋቀዩ ወይከ እንገላ ድረኮን እንጅ ዋቀዩ ስናይብስ ኤብፈማ ተባረኩ ዛሬ ባርካቹ ዛሬ ያለውን ባሊት እዚ ላይ ጨርሳለሁ እግዚአብሔር አብስቶ ባርካቹ አራፍካን ከቦ አስማረትን እንጥምራ ዩያብራን ጋውለ ገሩቲ ነጋራ አናቱራ ዋቀዩ ሰገሌ ካናኑ ፋይብስ ዘርጋሩ በቹራ ሐለከረና ከኛ ጅጅረመለ ዋቀዮ ዋን ተጎቹብ ጀዴ አሙሞጎዳ ከለኒ ዋቀዮ ፈተው አሙሞጎዳ ዲሰኒንጀ ሰበምንሳ አናን ከራትሽ እገረጋመ ህኛተ ህኑደ ፉልሽ ለመተኛ ረንጉረ ጀረድብ ዋቀዮዳ ያዘምፊት ጸሎቷ ከተሰማ በኋላ ያዘምፊት አና ላይ አልታ የሚላል የእግዚአብሔር ቃል ስለዚህ ከውን ሰዓት ጀምሮ ማለት ነው ሃሪስታቸውን በሙሉ ቀይሩት የናንተ ሀዘን ፊት ይወገዳል የደስታ ፊት እግዚአብሔር ያለብሳቸዋል
ቤዳላ ባንቶዳ ያ ሃሌሉያ አንስትሪ ባንዶና ሃሌሉያ ሃሌሉያ ጂሰስ ካንዴሌ ፋቱ ማራዳ ፋሴክ ረምበንዲያ ጎፍታ ሲንከራት ቢካቶን ዳቪዲያ ወረጋ ፍቀባኒ ማንቴ ራቫንቶናስ ጋፊሲ ወራ ቀባን ጋፊሲ ድራ ቀባን ጋፊሳኒ ስረሰኒ ዴቪ አርጋቹራ ለጴሳኒ ሳቂ ከራሳን ተገርሲሲ ጥያቄ ካንተ ላይ ያሉ ሰዎች የሚጠይቁ የሚጸልዩ ሰዎች ካሁን በኋላ ማለት ነው በኢየሱስ ስም ታሪካቸው ይቀየር። የጸሎት መልሳቸውን እንዲቀበሉ እንዲያቅሙ ጸልያለሁ። ቢስተ ረንቬንዶላ ዲከንተ ረቬንዲያ ሃሌሉያ። የሰማ እና ምድር ጌታ አባቴ ሆይ የጸሎታቸው መልስ የሚቀበሉበት የጸሎታቸው መልስ የሚያቀፉበት በዚህ ዘመን በዚህ 2022 በጌታ በኢየሱስ ክርስቶስ እጅን ዘርጋ ጥያቃቸውን እየመለስክ በጌታ በኢየሱስ ክርስቶስ ክብሪን ግለጽ። ወጋ ኩምለማፊ ድደሚ ለማከናት ኦቦሎኒኮ ጋፊሳኒ ዴቢ አርገተኒ ገደሳኒ ትገመቹት ገድረሙዳን ኤላ ወሪ መሳኑ ሳኒ አፋን ጭራጭ ፈሙዳን ወሪ ገል መለይሳኑ በተን ሁንድምቱ ወንተት ሳኒ ጎቴ አርጉዳን ሴና ቦሎተ ኮቲ ገድ እነት በርባ ደብጫለት ያተው ከለኑ ፍኒ ሞሲ ይበተው ታባረጉ እግዚአብሔር ይስተዋርካቸው። ጎፍታን ዋቅ አብለፋ እኒ ለፋፊ ዋቅ ኡሜ ሁንቱ መከሰን ተውካታው ሰማይንና ምድርን የፈጠረ እግዚአብሔር ከሁላችሁ ጋር አዩ ተባረኩልኝ። እግዚአብሔር መልካም ነው። እንደ እግዚአብሔር አለ ወገኔ ለማን ማንም የለም። ከነከዋቀዩ ፖለቲኮ ፖለቲኮ ተቁምተልን ጅሩ ኤፒ በማ